እንደምን ውላችኋል ውድ የቻናላችን ቤተሰቦች? እለታዊ ዜናዎችን ከሀገር ውስጥም ከውጭም ኢትዮጵያን የሚመለከቱ ይዘንላችሁ ቀርበናል። አብረን እንቆይ። የኢትዮጵያን ህጋዊ የአጓ ተጠቃሚነት ማደስ ያስፈልጋል ሲሉ ሼይላ ጃክሰን ሊ ተናገሩ። በአሜሪካ ኮንግረስ የህዝብ ተወካዮች ምክር ቤት የቴክሳስ 18th congressional district ተወካይ የሆኑት ሼይላ ጃክሰን ሊ በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያ በአፍሪካ ሀገር ጠንካራ ኢኮኖሚ አንቀሳቃሽ ሞተር ነች ብለዋል። ኢትዮጵያ እንደ ዲሞክራሲና ደህንነቷ የተጠበቀ ሀገር ህልውናዋ የተመሰረተው ለህዝቦቿ በምታቀርበው የንግድና የኢኮኖሚ እድሎች ላይ እንደሆነም ተቆመዋል። በመሆኑም ከከፋፋይ ኃይሎች በተቃራኒው ተሰልፈን ከኢትዮጵያ ጋር በመቆም አሁን ያለው መንግስት ለሀገሪቱ ህዝቦችና ለቀጠናው ሀገራት ዲሞክራሲያዊ ስርዓት ግንባታ የሚያደርገውን ጥረት መደገፍ አለብንም ብለዋል። በአፍሪካ አጓን ለመመስረት በተደረገው የመጀመሪያ የመክፈቻ ጉዞ ከኮንግረስ ልዑካን ጋር ወደ አፍሪካ መጓዛቸውን ያስታወሱት ሼይላ ጃክሰን አጓ በዩናይትድ ስቴትስ ኮንግረስ ከጸደቀበት ምክንያቶች አንዱ ኢትዮጵያ ነበረች ብለዋል። የኢፌድሪ የመከላከያ ሚኒስቴር ዶክተር አብርሃም በላይ ከቱርክ አቻቸው ጋር ተወያዩ። ለቱርክ አፍሪካ አጋርነት ጉባኤ ኢስታንቡል የተገኙት ዶክተር አብርሃም ከጉባኤው ጎን ለጎን ከሀገሪቱ የመከላከያ ሚኒስቴር ሁሉሲ አካር ጋር መወያየታቸውን ገልጸዋል። ዶክተር አብርሃም በማህበራዊ ትስስር ገጻቸው እንዳሉት ከሰልጁክ ስርወ መንግስት እስከ ኦቶማን ግዛታዊ መንግስትና የቅድመ ድንጋይ ዘመን ስልጣኔ ድረስ ስለሚዘረጋው የቱርክ ሪፐብሊክ ስልጣኔዎች በተለይም የመከላከያ ቴክኖሎጂ አስደማሚ እምርታን በሚመለከት ከወንድሜ ሁሉሲ አካር ለቱርክ የመከላከያ ሚኒስቴር ጋር ያደረኩት ውይይት ውጤታማ ነበር ብለዋል። አያይዘውም ኢትዮጵያችን ዘመናት በሚሻገረው ስልጣኔዎቿ መሰረትነት ተጠቅማ አዲስቷ የተስፋ አድማስነት ከፍ ያለ ትልማን በርግጥም ታሳካለች ነው ያሉት። ኢትዮጵያ ያሸነፈችበት ታሪክ እንጂ የተሸነፈችበት ታሪክ ኖሮ አያውቅም አሉ ባለሀብቱ አቶ ወርቆይተነው። ባለሀብቱ አቶ ወርቆይተነው በማህበራዊ ትስስር ገጻቸው እንደገለጹት የሀገሬ ህዝብ ሆይ ድል መምታት የኛ እንደሆነ ሁሌም ነግሬህ ነበር አይደል? ይሄው ኢትዮጵያ ባፈራቻቸው በቁርጥ ቀን ልጆቿ ጠላትን ያሳፈርን ተደጋጋሚ የድል ምራፎችን ያለፍን እንገኛለን። አሁን የመጨረሻው ምዕራፍ ይጠናቀቅ በአማራና በአፋር መሬት ላይ ሲፈነጭ ነበረው ጠላት ሙሉ ለሙሉ ከአማራና ከአፋር መሬት ላይ ተለቅሞ ድል ተደርጎና ተደምስሶ ወጥቷል። ይህን ጀግንነት የፈጸመው የሀገሬ ህዝብ በሙሉ እንኳን ደስ ያለህ ብለዋል። የተከበራችሁ የወልዲያና የአካባቢው ህዝቦች ሆይ እንኳንም ደስ አላችሁ። በቅርቡ እኔና እኔን መሰል ጓደኞቼ አጠገባችሁ በመገኘት ካላችሁበት ችግር ለማውጣት ከችግራችሁ ጎን ሆነን ችግራችሁን ለመፍታት በህብረት መጠን እንጎበኛችኋለን። የቻልነውን ሁሉም እናደርጋለን። እንደዚህ አንድ ከሆነና ከተባበርን ደግሞ የታፈነው የትግራይን ህዝብ ነጻ አውጥተን ከወንድሞቹ ከኢትዮጵያ ህዝብ ጋር አብሮ የሚኖርበትን ስርዓት የምንዘረጋበትና ጁንታውን እስከመጨረሻው የምናስወግድበት ምዕራፍ ይሆናል ያሉ ሲሆን የተከበርከው የትግራይ ህዝብ ሆይ ልጆችህ አላማ ለሌለው ጦርነትና የስግብግቡን የጁንታውን የስልጣን ጥማት ለማስጠበቅ ብቻ በሺህ የሚቆጠሩ ጨቅላና ሮጥ ያልጠገቡ ልጆች በወጡበት ቀርተዋል። ይህ ጦርነት የማይታሰብና የማይታለም ከ115 ሚሊዮን ህዝብ በላይ አሸንፋለሁ ብሎ የተነሳው ትቢተኛው ብሎም የውሸት ኢንፎርሜሽን ለትግራይ ህዝብ እየሰጠ ከሌላው ብሔር ብሔረሰቦች ጋር የሚያባላውን የህወሓትን አመለካከት ተከትለው አላግባብ ወጥተው ሳይመለሱ የቀሩ ልጆች ጉዳይ ሊያምህ ይገባል ብለዋል። ስለሆነም ይህ ሁሉ ሆኖ ያለምንም ውጤት በጉራ ደረቱን እንደነፋ ጁንታው እዚህ ደረጃ ላይ ደርሶ የሽንፈት ካባውን ተጎናጽፏል። የጁንታው ደጋፊ ያልሆናችሁ፣ የታፈናችሁ፣ ደጋፊ የሆናችሁ፣ የትግራይ ተወላጅ የሆናችሁ በሙሉ የማስተላልፍልህ መልእክት ከዚህ በኋላ ከመሃል ሀገር ሌላ ሰው መጥቶ ነፃነትን እስከሚያስጠብቅልህ ከምትጠብቅ ዛሬውኑ ይበቃኛል ብለህ ከዚህ በፊት የተፈጸመብህን ነገር ሁሉ ተረድተህ ጁንታውን እያነክ ለመንግስት በማስረከብና እንዲሁም ከአማራ ክልል ተዘርፈው የሄዱትንም አንዲትም ማንኪያ ሳትቀር የአማራ ህዝብ ንብረት እንዲመለሱ እንድታደርግና ኢትዮጵያዊ ጨዋነትን እንድታሳይ ላሳስብህ እወዳለሁ። የትግራይ ህዝብ አሁንም ደግሜ ላሳስብህ እፈልጋለሁ። እስካሁን በውሸት ምላሱ ሲያታልህና ሲዋሽህ የነበረውን ጁንታ ውሸታም መሆኑን ተረድተህ በራስ ዳኝነትና ፍርድ ሰጭነት እያነክ በቁጥጥር ስር አውለህ ይበቃናል አውቀናችኋል በማለት ተጋድሎ በመፈጸም ኢትዮጵያዊነትን አጠናክረህ ከወንድሞችህ ጋር እንድትኖር
ደግሜ ደጋግሜ አደራ ላለሁ። ሌላው በመላው ዓለም የምትገኙ ዲያስፖራዎች ኢትዮጵያ ችግር ውስጥ በገባችበት ጊዜና በጁንታ በገጠማት ጄኖሳይድ የኢትዮጵያና የአማራ ክልል መብት እንዲከበር ሌሊትና ቀን ጥረት ያደረጋችሁ ዲያስፖራዎች በሙሉ እጅግ በጣም የምናመሰግናችሁ መሆኑንና ታሪክ የማይረሳው ጀብድ የፈጸማችሁ መሆኑን ደግሜ ልነግራችሁ ወደድኩ። በዚህ ዓለም ጦርነት በክላሽ ሳይሆን በፖለቲካ የበላይነትና እንዲሁም በሀቅ የበላይነት ተመስርቶ ለዓለም በማሳወቅና በማሳየት ብቻ የተመሰረተ ሂደትን በመገንዘብ በፍጥነት ወደ እንቅስቃሴ በመግባት ይህን ሁሉ ላደረጋችሁት ከፍተኛ አስተዋጽኦ እግዚአብሔር ውለታችሁን ይክፈላችሁ። ኢትዮጵያም ውለታችሁን ትከፍላችኋለች። ላደረጋችሁ ነገር ሁሉ በእኔ በኩል በጣም አመሰግናለሁ ብለዋል። በሌላ ዜና ቱርክ ከአፍሪካ ጋር ያላትን ትብብር ለማሳደግ የሚያስችል ዘለቂታዊ ስልት መከተሏን ጠቅላይ ሚኒስትር አብይ አህመድ አደነቁ። ቱርክ ከአፍሪካ ጋር ያላትን የሁለትዮሽ ትብብር ለማሳደግና ከፍ ወዳለ ደረጃ ለማድረስ የሚያስችል ዘለቂታዊ ስልት በመከተሏ ጠቅላይ ሚኒስትር አብይ አህመድ ለፕሬዚዳንት ረሲብ ጠይብ ኤርዶጋን ያላቸውን አድናቆት ገልጸዋል። ጠቅላይ ሚኒስትሩ ለቱርኩ መሪ ፕሬዚዳንት ረሲብ ጠይብ ኤርዶጋን ባቀረቡት ጥሪ ቱርክ ከአፍሪካ ጋር ያላትን ትብብር ሁለንተናዊ በሆነ መንገድ ማሳደግ አለባት ብለዋል። የቱርኩ ፕሬዚዳንት በበኩላቸው አፍሪካ በጸጥታው ምክር ቤት መወከል እንዳለባት ገልጸዋል። የቱርክ ፕሬዚዳንት ረሲብ ጠይብ ኤርዶሃን በ19ኛው መቶ ክፍለ ዘመን ከአፍሪካ አህጉር ጋር የተጀመረው ጥልቅ ግንኙነት በማጉላት ቱርክ አፍሪካን ለመደገፍ ቁርጠኛ አቋም እንዳላት ተናግረዋል። ኤርዶሃን በ3ኛው የቱርክ አፍሪካ አጋርነት የመሪዎች ጉባኤ የመጨረሻ ቀን ላይ ለውጭ አገር መሪዎች በተዘጋጀ ስነስርዓት ላይ ትብብራችን የተመሰረተው በእኩልነት ላይ እንጂ በኢምፔሪያሊዝም ወይም በምስራቃዊነት ላይ አይደለም ብለዋል። ፕሬዚዳንቱ በተባበሩት መንግስታት የጸጥታው ምክር ቤት አፍሪካ በቋሚነት እንድትወከል ቱርክና የአፍሪካ ሀገራት ጥረት ማድረግ አለባቸውም ብለዋል። ፕሬዚዳንቱ ጨምረውም 1.3 ቢሊዮን ሕዝብ ያላት አፍሪካ በጸጥታው ምክር ቤት ውስጥ አለመወከሏ ኢፍትሐዊነት ነው ብለዋል። በአውሮፓ ህብረት አማካኝነት የቀረበው እና በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ትላንት የጸደቀው ረቂቅ የውሳኔ ሀሳብ በየትኞቹ ሀገራት ተደገፈ፣ የትኞቹ ተቃወሙ፣ የትኞቹ ደግሞ ድምፀ ተአቅቦ አደረጉ የሚለውን ደግሞ እናያለን። ድጋፍ የሰጡ ሀገራት ዝርዝር፦ አርጀንቲና፣ አርሜኒያ፣ ኦስትሪያ፣ ባሃማስ፣ ብራዚል፣ ቡልጋሪያ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፊጂ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ማርሻል አይላንድስ፣ ሜክሲኮ፣ ኔዘርላንድስ፣ ፖላንድ፣ ደቡብ ኮሪያ፣ ዩክሬን፣ ዩናይትድ ኪንግደም እና ሰሜን አየርላንድ እና ኡራጓይ ሲሆኑ ድጋፋቸውን ያልሰጡ ሀገራት ደግሞ ቦሊቪያ፣ ቡርኪና ፋሶ፣ ካሜሮን፣ ቻይና፣ ኮት ዲቮር፣ ኪዩባ፣ ኤርትራ፣ ጋቦን፣ ህንድ፣ ናሚቢያ፣ ፓኪስታን፣ ፊሊፒንስ፣ ሩሲያ፣ ሶማሊያ እና ቬንዙዌላ ናቸው። ድምፀ ተአቅቦ ያደረጉ ሀገራት ደግሞ ባህሬን፣ ባንግላዴሽ፣ ኢንዶኔዥያ፣ ሊቢያ፣ ማላዊ፣ ማውሪታንያ፣ ኔፓል፣ ሴኔጋል፣ ሱዳን፣ ቶጎ እና ኡዝቤኪስታን ናቸው። ይህን ተያይዞ የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ስብሰባ በኢትዮጵያ በፈተና ወቅት ማን አብሯት እንደሚቆም የለየችበት ነው ሲሉ የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። መግለጫውን አነብላችኋል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ውሳኔ እጅግ አሳዛኝ መሆኑንና መንግስት ውሳኔውን እንደማይቀበል በድጋሚ ያሳወቀበት መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታዋ ሰላማዊት ካሳ ገልጸዋል። ይህ ውሳኔ ለየት የሚያደርገው አሸባሪ ህወሓት በአፋርና በአማራ ክልል ዘግናኝ የሰብአዊ መብት ጥሰት በፈጸመበት ወቅት መሆኑ ነው። ስብሰባው ሀገራት ባሳዩት አቋም ማን ኢትዮጵያን ለማፍረስ እንደሚሻ ያሳየ፣ በዛው ልክም በችግር ወቅት ማን ከኢትዮጵያ ጎን እንደቆመ የታየበት እንደሆነ ያመላከተ መሆኑን ጠቁመዋል። በፈተናዎች ወቅት የተገኙ ወዳጆች ዋጋቸው ትልቅ በመሆኑ ምስጋና ይገባቸዋልም ነው ያሉት። የኢትዮጵያ መንግስት ለዜጎች ደህንነት ሽንጡን ገትሮ የቆመ መሆኑ ሊታወቅ ይገባል ብለዋል። ከአሸባሪ ቡድኑ ጋር ግንኙነት በመፍጠር ሀገርን የማፍረስ እኩይ ዓላማን የሚደግፉ አካላት ሀገር ሰላሟ እንዲረጋገጥ ህይወቱን እየገበረ ከሚገኘው ኢትዮጵያዊ ጋር ሲነጻጸር በታሪክ ተወቃሽ ይሆናል ብለዋል። ሩሲያ አንዳንድ ሀገራት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤትን ለፖለቲካዊ ዓላማቸው ማስፈጸሚያነት መጠቀማቸውን አወገዘች። ሩሲያ አንዳንድ ሀገራት
የተባበሩ መንግስታት ድርጅት የሰብአዊ መብት ምክር ቤት ልዩ ስብሰባ ላይ የተሳተፉት የሩሲያ ተወካይ ሩሲያ የኢትዮጵያ ሉዓላዊነት ነጻነትና የግዛት አንድነትን ትደግፋለች ብለዋል። የኢትዮጵያን ጉዳይ ለፖለቲካ ዓላማ መጠቀም ውጤት እንደማያመጣም ተወካይ ተናግረዋል። ሩሲያ ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚል መርህን የምትከተል በመሆኑ በዚህ ረገድ የአፍሪካ ህብረት ጥረትን እንደምታደንቅና በአንድ ወገን በኢትዮጵያ ላይ የሚደረገውን ጫና ታወግዛለች ብለዋል ተወካዩ። የኢትዮጵያ ጉዳይ አንዳንድ ሀገራት በግልጽ ለፖለቲካ ዓላማቸው ማስፈጸሚያነት መጠቀማቸውን እያየን ነው። ከኢትዮጵያ ፍላጎት ውጭ የሚደረገው ጫና ውጤት አያመጣልም ብለዋል የሩሲያው ተወካይ። የምክር ቤቱ ውሳኔ ለኢትዮጵያ ትርጉም የለሽ ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያሳለፈው ውሳኔ በኢትዮጵያ ላይ ምንም አይነት ትርጉም የሌለውና ኢትዮጵያ የማትቀበለው መሆኑን የውጭ ጉዳይ ሚኒስትሩ ገልጸዋል። በሌላ ዜና የአሜሪካ መንግስት በኢትዮጵያ ላይ ለሚያደርገው ጣልቃ ገብነት ለመጠቀም ለአዲስ ስታንዳርድ የኦንላይን መጽሔት ቀጥታ የገንዘብ ድጋፍ እንደሚያደርግ ታወቀ። አዲስ ስታንዳርድ በመባል የሚታወቀው የኦንላይን መጽሔት በዲሞክራሲ ማስፋፋት ስም በሀገራት ውስጥ ፖለቲካ በመግባት ከሚፈተፍተው የአሜሪካ ኢንዶመንት ፎር ዴሞክራሲ ከተባለው የዩናይትድ ስቴትስ መንግስት ተቋም ቀጥታ የገንዘብ ድጋፍ እንደሚደረግለት የፋና ምንጭ ጠቆመ። ፋና ብሮድካስቲንግ ኮርፖሬት ያገኘው መረጃ እንደሚያመለክተው አዲስ ስታንዳርድ የኦንላይን መጽሔት በፈረንጆቹ 2019 ላይ ብቻ 75,990 የአሜሪካን ዶላር ከዚህ ድርጅት ተቀብሏል። ይህንንም ገንዘብ በድርጅቱ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት ሲሰጥ መቆየቱን መረጃ ያመለክታል። የአሜሪካ መንግስት በሚቆጣጠራቸው በእነዚህ ተቋማቱ በኩል ለመገናኛ ብዙሃን ገንዘብ በማቅረብ በሀገራት ውስጥ ፖለቲካ ውስጥ የሚፈተፍት ሲሆን የዩናይትድ ስቴትስን ብሔራዊ ጥቅም ለማስጠበቅ ይሰራል። አዲስ ስታንዳርድ ከአሜሪካ የውጭ ጉዳይ መስሪያ ቤት ይህን ያህል መጠን ያለው ገንዘብ መቀበሉም ዋሽንግተን የሚዲያ ተቋሙን በኢትዮጵያ ጉዳይ ተጽዕኖዋን ለማሳደርና ፍላጎቷን ለማስፈጸም እየተጠቀመችበት ለመሆኑ ማሳያ መሆኑ ተመልክቷል።